የዌስት ባንክ የቢቢሲ ዓለም አቀፍ ጋዜጠኛ የሆነችው ኦርላ ጉሪን እንዳለችው በቤንያሚን ኔተንያሁ መንግሥት በፍልስጤን ምድር የእስራኤል ሰፋሪዎች ቁጥር በከፍተኛ ፍጥነት እየጨመረ ነው የእስራኤል የአሁኑን የውደት መንግሥት የመሠረቱ ቀኛክራሪ አክራሪ ብሔርተኛ ፓርቲዎችም አሁን በእስራኤል የአየር ጥቃት የፈራረሰችውና በደም የተጠለቀለቀችውን የጋዛ ሰርጥን ለድጋሚ የአይሁዳውያን ሰፈራ የተዘጋጀና ያፈራ አካባቢ ነው እንደሚሉ ኦርላ ጉሬን ጽፋለች የአሜሪካ መንግስት የእስራኤል በድጋሚ የጋዛ ሰርጥን ባኃይል ለመቆጣጠር መሞከር ታሪካዊና ፖለቲካዊ ስህተት ነው ሲል የቆየ ቢሆንም የኔተንያሁ መንግስት አሁን በጋዛ እንደ አዲስ ለማስፈር የተዘጋጀውን ከ500 እስከ ሺህ የሚሆኑ አይሁዳውያን ሰፋሪዎችን የመጨረሻ ዝግጅት በዝምታ እየተመለከተ ነው ተብሏል በርካታ የአይሁዳውያን ሰፋሪዎች ድርጅቶችም ዘላቂ ሰላም ለማስፈንና የጋዛ ታጣቂ ሚሊሻዎችን ጥቃት እስከ መጨረሻው ለማጥፋት የአይሁዳውያን በጋዛ መስፈር ወሳኝ እርምጃ ነው እያሉ ነው ዳንኤላ ወይስ የ78 ዓመት የእስራኤል የሰፈራ ንቅናቄ ኃላፊ ናቸው ከ500 በላይ የሚሆኑ የእስራኤል አባውራዎች በውቧ የጋዛ የባህር ዳርቻና በወርቃማው የአሸዋ ድለን ለማስፈር ዝግጅት ተጠናቋል ብለዋል ለቢቢሲዋ ጋዜጠኛ ታዛቢዎች ይኸው በዌስት ባንክም እየተስፋፋ የመጣና አሁን ደግሞ በጦርነት በወደመችው በጋዛ በፊልስጤማውያን ምድር የእስራኤል ፈጣንና ሰፊ የሰፈራ ፕሮግራም ቀጣይ የአካባቢውን ለምእተ ዓመት የቆየ ጦርነትና ግጭት የባሰ የሚያባብስና ለትውልድ የሚያቆይ እየቆየ የሚፈነዳ የተቀበረ ፈንጂ ነው ይላሉ ኃይል አለኝ ብሎ አካባቢን መቆጣጠር ዘላቂ ሰላም ማምጣት አይችልም ባይ ናቸው ዛሬ እስራኤል በኃይል የጋዛ ሚሊሻዎችና የጋዛ አስተዳደርን ሰብረናል በሚል የሰፈራ ፕሮግራሙን በአሸናፊነት ቁመና የሚያካሂዱ ከሆነ ውሉ አድሮ የሚነሳ ግጭትና ጦርነት እንጂ በኃይልና በድፍጠጣ ዘላቂ ሰላም ማምጣት አይቻልም ይላሉ የእስራኤል የሰፈራ ፕሮግራም አደራጇ ዳንኤላ ዌይስ በአይሁዳውያን ቋንቋ ናቻላ ወይም እናት መሬት በሚል በሚጠራው ድርጅታቸው ላለፉት አስ ዓመታት በዌስት ባንክና አሁን ደግሞ ፍልስጤማውያን የሞቱት ሞተው የቆሰሉት ቆስለው ሙልጭ ብለው ከተሰደዱባት ጋዛ በአዲስ ኃይልና ቁመና የሰፈራ ፕሮግራሙን መሬት እያስነኩት ነው ተብሏል 1967ቱ የመካከለኛው ምስራቅ ጦርነት እስራኤል ዌስት ባንክና ምስራቅ ኢየሩሳሌምን ላለፉት 50 ዓመታት በኃይል ተቆጣጥራ ቆይታለች ከ 205 እንደ አውሮፓውያን አጣጠር ከዛሬ 19 ዓመት በፊት ጀምሮ ደግሞ በ21 የሰፈራ ቡድኖች ከ10000 በላይ የሚሆኑ የአይሁድ ሰፋሪዎች ከጋዛ ወጥተው ሰርጦንና የባህር ዳርቻውን ለሐማስ አስተዳደር በማስረከብ አካባቢው በፍልስጤማውያን ሲመራ ቆይቷል ፖለቲካዊ እርምጃው በወቅቱ ለዓመታት የዘለቀ አንጻራዊ ሰላም አምጥቶም እንደነበር አይዘነጋም በጊዜው የእስራኤል ቀኝ አክራሪ ብሔርተኞቹ ስትራቴጂያዊ ስህተት ነው ጋዛለቆ ለቆ መውጣት ሲሉም ነበር አሁን በኔትንያሁ የውህደት መንግስት ወደ ስልጣን ከመጡ በኋላ ከ20 ዓመታት በፊት የተሰራውን ስትራቴጂያዊ ስህተት ሊያርሙ የተዘጋጁ ይመስላል እስካሁን በዌስት ባንክና በምስራቅ ኢየሩሳሌም ከ ሺህ በላይ የአይሁዳውያን ሰፈራዎች የተፈጸሙ ሲሆን ከኔትንያሁ የውህደት መንግስት በኋላ ቁጥሩ በከፍተኛ ፍጥነት እየጨመረና አሁን ደግሞ ወደ ጋዛም እየተስፋፋ መምጣቱ አዲስ አደገኛ ፖለቲካዊ እድገት ነው ተብሏል የመንግስታቱ ድርጅት የጸጣው ምክር ቤትን ጨምሮ አለም አቀፉ ማህበረሰብ በዓለም አቀፍ ሕግ መሰረት የአይሁዳውያን ሰፈራ ህገወጥና ተገቢነት የሌለው ነው ቢሉም ከመግለጫና ከሚዲያ ፍጆታ የዘለለ ተጨባጭ ውጤት መሬት ላይ እንዳላመጣ አለም አቀፍ የቢቢሲ ኮረስፖንደንት የሆነችው ኦርላ ጉሪን ዘግባለች የእስራኤል የውህደት መንግስት አክራሪ ብሔርተኞችና ጠቅላይ ሚኒስትር ቤንያሚን ኔትንያሁ ከ23 ሚሊዮን በላይ ፍልስጤማውያን የጋዛ ነዋሪዎች ሀገር የሆነውን የጋዛ ሰርጥን ቀጠናው ሰላም ሊሆን ከሆነ በእስራኤላውያን ሰፋሪዎች መያዝ አለበት የሚል አላቸው ለምን ሲባሉም የኦክቶበር ሰባቱን አይነት የሐማስ ጥቃት ዳግም እንዳይከሰት መልሳቸው ነው የሆነ ሆኖ ጥያቄው ነባር ነዋሪዎቹ ፍልስጤማውያንስ ምን ይሁኑ የሚለው ነው ዘገባው እንዳመለከተው ፍልስጤማውያን አሁን ከተከሰተው ጅምላ የአውሮፕላን ጥቃት ነፍሳቸውን ለማትረፍ በጊዜያዊነት ቤት ንብረታቸውን ሀገራቸውን ጥለው ተሰደው ይሆናል እንጂ ጋዛ ሰርጥን የመልቀቅ ምንም አይነት ፍላጎት እንዳላሳዩ ገልጿል ከዚህ ሌላ ደግሞ ለአብዛኛው ፍልስጤማውያን ከጋዛም የሚሸሹበት ቦታ እንኳን ሳያገኙ ተከበውና ተቆልፎባቸው ይገኛሉ የድንበር መተላለፊያዎችና ኬላዎች በእስራኤል ወታደሮችና በግብፅ ተከርችሞ ተዘግተዋል ግብፅም ሆነች ሌሎች የውጭ ሀገሮች ስደተኞቹን ለመቀበል ፈቃደኛ ልሆኑም ዳንኤላ ወይስ ተከታዮቻቸው ደግሞ በመላ እስራኤል ጎባክቱ ጋዛ ወደ ጋዛ ተመለሱ የሚል በራሪ ወረቀቶች አዘጋጅተው እየቀሰቀሱ ነው በርካታ የአይሁድ ነዋሪዎችም ብላለች ኦርላ ጉሪን ወደ ጉሻ ካቲፍ የቀድሞ በጋዛ የእስራኤላውያን የሰፈራ ብሎክ ነው መመለስ እንፈልጋለን እያሉ ነው የአውሮፓ ህብረት ውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል የጋዛ ሰርጥን በዓለም ትልቁ ያልተዘጋ ኦፕን ኤር የመቃብር ቦታ በሚል የእስራኤል የአየርና የምድር ድብደባንና የፍልስጤማውያንን እልቂት ገልጸውት ነበር በርካታ ታዛቢዎች በተግባር ያልተደግፈውንና እስራኤልን ያላስቆመውን ንግግራቸውን ባዱ አባባል ብለውታል በአሜሪካ የጆ ባይደን አስተዳደርም ለፍልስጤማውያን ከንፈር የመምጠት መግለጫም የተኩስ አቁም እንዲደረግ ሲጠየቅ ዋሽንግተን በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ውድቅ እያደረገች ዞር ብለው ደግሞ አዛይ ለመምሰል መሞከር ፖለቲካዊ ፌዝ ነው ሲሉ ይተቻሉ የእስራኤል የደህንነት ሚኒስትር የሆኑትና ቀኝ አክራሪ ብሔርተኛ ፓርቲን የሚወክሉት ቤን ጋቪር እንዳሉት ሌላ ኦክቶበር ሰባትን ን የምንፈልግ ካልሆነ በስተቀር ወደ ጋዛ መመለስና መደላደል ወሳኝ ፖለቲካዊ ተግባር ነው ይላሉ ድሮም ከ20 ዓመት በፊት ለሐማስ አካባቢውን ለቆ መውጣት ስህተት ነበር አሁን አለመመለስም ሌላ ስህተት ይሆናል ብለዋል በጋዛ ሴቶችና ሕፃናት የሚበዙበት 2ሺህ ፍልስጤማውያን በስድስት ወሩ የእስራኤል ጥቃት እያለቁበትና አሁን የቀሩትም ተሰደው ምድረ በዳ የሆነ የፍልስጤማውያን ምንድር ምድር ነው የእስራኤል ስደተኞች ወደዚህ አካባቢ ተመለሱ ማለት ለቀጠናው ትርምስ ምን ማለት እንደሆነ መገመት አይቸግርም የመንግስታቱ ድርጅት የጸጣው ምክር ቤትና ዓለም አቀፉ ማኅበረሰብም ጉዳዩን በቸልታ መመልከታቸው ብዙዎችን እያነጋገረ ነው